አይ ተማሪዎች እንዴት ናችሁ ሰላም ናችሁ ዛሬ ይዤላችሁ የመጣሁት የግሬድ 9 ላይ ዩኒት 6 ሪቪው ኤክሰርሳይዝ ነው ለኤግዛም ይጣቀማችኋል እንደገና ደግሞ ሞር ለማወቅም ይጣቀማችኋል ባለፈው ፓርት ላይ ሰመራይዝ አድርገናል አሁን ደግሞ ጥያቄዎቹን እንሰራው what is meant by summarizing and describing data ዳታን ሰመራይዝ ማድረግ ወይም ደግሞ ዲስክራይብ ማድረግ ምን ማለት ነው ነው ስለዚህ ዳታን ሰመራይዝ ወይ ዲስክራይብ እናደርግበት ጊዜ ዳታችን ምን ማረጋ አለብን ማኔጀር ማረጋ አለብን ለምሳሌ ሁለተኛው ጥያቄ ላይ ስንመጣ ይሄ ፓርት ምንድነው ዳታው እንዳለ ነው ኮሌክት እንደተደረገ ነው ስለዚህ ማኔጅ አልተደረገም ይሄ ማለት ነው ስለዚህ ማኔጅ በመናደርግበት ጊዜ ለምሳሌ ይሄ ቫልዩ እና ፍሪኩዌንሲ ወስደን እነዚህን በመናስቀምጥበት ጊዜ በታቡላር ፎርም ምንድነው ምንለው ሰመራይዝ አድርገናል ነው ይሄ ዳታችንን እንደገና ደግሞ በቴብል በሂስቶግራም ልናስቀምጥ እንችላለን ለኪ ቴብል ነው ኤክስፕረስ የሚያደርገው ፍሪኩዌንሲ ዲስትሪቢዩሽን ቴብል እንደገና ደግሞ በሂስቶግራም ታይፕ ምናስቀምጥ እንችላለን ስለዚህ ይሄ ምንድነው ሰመራይዚንግ ዳታ ነው የሚለው ዳታውን ወይም ደግሞ በፓይ ቻርት በተለያየ ቻርት ባር ግራፍም ተጠቅመንም ሊሆን ይችላል ማለት ነው ስለዚህ ስፔሲፋይ አርገን ስንመለስ ግን ምንድነው ራይቲንግ ዘ ዳታ into manageable form by using such as chart table or graphs ማለት ነው ኦኬ ሌላ ወደ ሁለተኛው ላይ በመንመጣበት ጊዜ question number 2 ምንድነው የሚጠይቀን the following sorry the marks of certain student in a mathematics test is given below ነው የሚለን ስለዚህ ይሄ ተሰጥቶናል construct the frequency distribution table frequency distribution table construct አርጎ ነው የሚለው ስለዚህ value አለ እንደገና ደግሞ ምን አለ ማለት ነው frequency አለ ማለት ነው ስለዚህ value ምንለው እዚህ ጋራ ያ variate ነው actually የምንለው እዚህ ጋራ v ማርኩን ነው የምናየው ለምሳሌ smallest ይታያል ማለት ነው smallest 3 ከ3 በታች የለም ይሄ ስለዚህ 3 ሌላ ቦታ ላይ አለ ወይ ስንል እንዳለ 3 የለም ስለዚህ አንድ ነው ማለት ነው አራት አንድ እዚህ ጋር አለ ሌላ ጋም አራት የለም አንድ ኔክስት ላይ እንደገና ደግሞ አምስት ስለዚህ አንድ ሁለት ሶስት አራት ስለዚህ አምስት አራት ነው እያለን እስከ መጨረሻው ድረስ እንሄዳለን ማለት ነው አሁን ለምሳሌ ማክሲመም እዚህ ጋር እንደሚታየኝ 15 ነው ለምሳሌ 15 ላይ ስንት ነው የሚለውን ነገር ስናይ 15 1 አለ እዚህ ጋር 15 2 አለ 15 3 አለ ሌላ ከ30 15 ስኮር ያደረገ 3 ተማሪ ብቻ ነው 14 ለምሳሌ ብንሰራ 1 2 3 4 5 ከዚህ 5 ብቻ ነው ለክ እንደዛ ያያለ ነው ስለዚህ ይሄ ተሟላውን ለምሳሌ ኤ ላይ በመናየበት ጊዜ 3 እነዚህኛዎቹ ይሄ ከላይ ያለው ምንድነው ስኮር ነው እዚህ ጋር ደግሞ ፍሪኩዌንሲ ነው ያለው ማለት ነው ስለዚህ እስቲ ይሄ 3 5 ነበር እንደዛ እነዛ ደግሞ አንድ አንድ ነበር ማለት ነው ሌላ draw histogram to represent the data ዳታውን ሪፕሬዘንት ለማድረግ histogram ስሩ ነው የሚለው ይሄኛው ያው ብዛት ስላለው ነው ግን ሂስቶግራም እንዴት አድርገን ነው ካልኩሌት ምን ሶሪ ግራፍ ስኬች ምን አድርገው ስንል ፕሮሲጀሩ በዚህ መሰረት ነው ያለው ሂስቶግራም በመንሰራበት ጊዜ እንግዲህና እንደዚህ ጋር አለው ስለዚህ እዚህ ጋራ ምንድነው ማለት ነው ቫሪየቱን የሚጻፈው ያው ማርክ ማለት ነው በዚህ ጊዜ እዚህ ጋራ ደግሞ ፍሪኩዌንሲ ብዛታቸው ማለት ነው ስለዚህ ከስንት ነው የሚጀምረው ከ3 ነው የሚጀምረው ስለዚህ equal widths እያደረግን ነው የምንቀጥለው ማለት ነው 3 4 ይሄንን 3 4 5 እያለን ይሄን ፓርት እስከ 15 ድረስ እስከች እናደርገዋለን ማለት ነው ለምሳሌ 3 1 ነው የሚያሳየን እዚህ ጋር 1 2 3 4 እያለን ምን ሄደው ሂስቶግራም ስንሰራ ይሄ ነው 1 እንደገና ደግሞ ይሄኛው አንድ ብቻ ስላገኘን በዛ መሰረት ነው ለምሳሌ ይሄ 15 ላይ ደግሞ 3 ስላገኘን በ3 ስሬት እንደዚህ ጋር ባርን ሰራለን 14 ለኛውም ላይም 5 ስለሆነ ይሄን ያው ኢኳል ዊድዝ ነው የምታደርጉት ማለት ነው ይሄ 14 ነው እንደዛ ያያለን ኮንስትራክት እናረጋለን ማለት ነው ሲ ላይ what percent
of students have scored less than 15. ስለዚህ እዚህ ጋር ለምሳሌ ከ15 በታች ስኮር ያረጉት አሁን እዚህ ጋር መተን ቶታሉ መፈለግ ኢዝ ሰም ኦፍ ፍሪኩዌንሲ ስንት ነው ስንል 30 ነው ኦሬዲ ነምበር ኦፍ ስቱደንቱን 30 ብሎ ስለተሰጠን ነው እዚህ ጋራ ዘ ማርክስ ኦፍ 13 ስቱደንትስ ላለ ብዛቱ ራሱ ኤክስፕረስ ያደርጋል ማለት ነው ስለዚህ የተጠየቀው ምንድነው what percent of student have score less than 15 ነው የሚለው ከ15 በታች ስለዚህ 15 ያመጡት 3 ናቸው የቀረው ይሄ ስንት ነው ማለት ነው 27 ነው ማለት ነው ስለዚህ በፐርሰንቴጅ በመንሰራበት ጊዜ ይሄንን የሲ ላይ 27 ናቸው ከስንቱ ከ30ው ማለት ነው ታይምስ 100% ምክንያቱም ፐርሰንት ማለት እቺኛው አመታሳየው ራሱ ኦቨር 100 ስለሆነች በዋን እንደማባዛት ማለት ነው ለዛ 0 በ0 ካንስል አውት ይሆናል እንደገና ደግሞ በ3 1 በ3 እዚህ ጋራ 9 ስናባዛው ይሄ ስንት ይመጣል ማለት ነው 90% ማለት ነው ስለዚህ 90% of student score less than 15 ነው ቢ ላይ ኦልሬዲ ያሳይቻችኋለሁ ግን ሞር ኮምፕሊት ይሆነው በዚህ መሰረት ድሮው ሂስቶግራም ቱ ሪፕረዘንት ዘ ዳታ ነው የሚለው ስለዚህ እነዚህኛዎቹ ምንድናቸው ማለት ነው ስኮር ነው ይሄ የሚያሳየን ማለት ነው 3 ሲል ፍሪኩዌንሲ 1 ነው 4 በሚልበት ጊዜ 1 ነው 5 በሚልበት ጊዜ 4 ነው 6 በሚልበት ጊዜ 8 7 እዚህ ጋር አሁን ለምሳሌ ቫልዩ ከሌለ ጋፕ አንሰጣው ማለት ነው የሞላን ነው ምን ሄደው ስለዚህ ሂስቶግራም ስኬች በመታደርጉበት ጊዜ አንደኛ ኢኳል ዊድዝ መሆን አለበት ምን ማለት ነው ከዚህ ወደዚህ ያለው ርቀትና ከዚህ ወደዚህ ያለው ርቀት እያንዳንዳቸው የዳታዎቹ እኩል ርቀት ላይ መሆን አለበት እንደገና እዚህ ጋር ደግሞ ሲጀመርም ራሱ ጋፕ መኖር የለበት ማለት ለምሳሌ ከ0 እስከ 3 ድረስ ቫልዩ የለም ግን ቀጥታ ነው የምትሞሉት ማለት ነው ስለዚህ ማርክ ኦፍ ስቱደንት ኢን ማቴማቲክስ ቴስት ከነምበር ኦፍ ስቱደንትስ ይሄ ነው ፍሪኩዌንሲ ማለት ነው እዚህ ጋር እንደገና ደግሞ ይሄኛው ቫሪየቱ ማለት ነው ኢነምበር 3 ላይ ስንመጣ ሪፈር ቱ ዘ ፎሎዊንግ ሂስቶግራም ቱ አንሰር questions that follow ነው የሚለው ኤ ላይ prepare a frequency distribution table ስለዚህ frequency distribution table prepare አርጉ ነው የሚለው ለዛ value አለ በዚህ ኬዝ ላይ እንደገና ደግሞ frequency አለ ማለት ነው ስለዚህ መጀመሪያችን ነው የምናያት አንድ value አንድ በመትሆንበት ጊዜ frequency ወደ ላይ የሚያሳየው ስንት ነው ስንል 10 ነው የሚያሳየው ስለዚህ 110 ነው ቀጥሎ ደግሞ 2 2 ላይ እንደገና ደግሞ ስንት ያሳያል 15 3 እንደሚያሳይበት ጊዜ ደግሞ 5 4 5 6 and finally 7 አለ ማለት ነው ለዚህ ጋራ ነው የምናየው ይሄን frequency distribution table ስናዘጋጅለት ስለዚህ 4 ሲሆን 25 ነው የሚያሳየው 25 5 ሲሆን 0 ነው እዚህ ጋራ ኦሬዲ ብላንክ አድርጎታል ግን ሂስቶግራም ላይ ኖርማል ብታሸጋሽጉትም ትችላላችሁ ግን አንዳንድ ጊዜ ሞር አድቫንቴጅ አለው አንዳንድ ሚስ የተደረገ ነገር አይደለም የሚለው ነገር ቼክ ለማድረግ ማለት ነው ዳታውን 6 የሚያሳየን 20 እንደገና ደግሞ 7 የሚያሳየን ደግሞ 5 ስለዚህ ይሄ ለኤ መልስ ነው ማለት ነው ኦኬ ቢ ላይ ስንመጣ what is the highest variable ለሚለው ስለዚህ መጀመሪያ ፍሪኩዌንሲውን ነው የምታዩት ፍሪኩዌንሲው 25 ነው ትልቁ ስለዚህ የ25 የትልቁ ቫሪያብል ቫልዩ ማን ነው ስንል 4 ነው ስለዚህ ዘ ሃይስት ቫሪየት ለሚለው መልሱ 4 ነው ማለት ነው ሲ ላይ ስንመጣ what is the highest frequency የፍሪኩዌንሲ ላይ ደግሞ ሃይስት ነው የሚያሳየን ሶሪ የሚጠይቀን ስለዚህ ይሄ ሃይስት ፍሪኩዌንሲ 25 ነው ማለት ነው ዲ how many variate occur 5 times 5 times occur ያረጉ ቫሪየቶች አንድ እዚህ ጋራ 5 ጊዜ ያድርጓል ሌላ ደግሞ ይሄ 5 ጊዜ ነው ያለው ማለት ነው ስለዚህ ቫሪየቶቹ እነማን ናቸው ስንል 3 and 7 ናቸው ስለዚህ how many ብሎ ስለጠየቀን 2 ነው ማለት ነው መልሱ ትክክለኛው there are two variate okay e ላይ which variate have the minimum frequency የቱ ቫሪየት ነው minimum frequency ያለው ነው ስለዚህ minimum frequency በዚህ ጊዜ 0 ነው ስለዚህ የትኛው ቫሪየት ነው ማለት ነው 5 ነው ማለት ነው እቺኛው ምክንያቱም 0 ስላሳየ ይሄ 5 ቫሪየት ነው ማለት ነው ሚኒመም ፍሪኩዌንሲ ያለው ኦሬዲ ሙሉን ሰርቻለሁ ግን ከእንትኑ ላይ ከቲቸርስ ጋይዱ ላይ ያለውን እዩት መልሱ ትክክል ነው
Okay, number four, line, find the mean, median, mode, range, variance, standard deviation of the population function whose distribution is given below. Here, we have to do this. እያንዳንዱ ማልቲፕላይ ማድረግ ነው እዚህ ጋር ቫልዩን ከፍሪኩዌንሲ እና ባዘዋለን 4 እንደገና ደግሞ ይሄንንም ሲሚላርሊ ማልቲፕላይ ነው እናደርገው 12 4 ያባዛውት ነው 10 ይሄን ሳባዛው ይሄ ደግሞ 18 ይመጣል ማለት ነው divided by the total frequency ይሄ frequency summation ማለት ነው ቶታሉ ስለዚህ ይሄ 6 እንደገና ደግሞ ወደዚህ ጋር ስንመጣ 5 6 12 ይመጣል ከዛን በኋላ 4 እና 4 8 12 ጋር 20 30 48 ሲካፈል ለ 12 ስለዚህ ስንት ጊዜ ነው የሚደርሰው ያው 4 ነው የሚደርሰው ማለት ነው ሚናችን 4 ነው ሌላ ደግሞ ወደ ሚዲያን ላይ በመንመጣበት ጊዜ ሚዲያን እንዴት ካልኩሌት እናደርጋለን ስንል መጀመሪያ ምን መቀመጥ መቻል አለበት አሴንዲንግ ኦርደር መቀመጥ መቻል አለበት ዳታው ሚዲያን ላይ ስንመጣ አሴንዲንግ ኦርደር ነው የተቀመጠው ቫሪየቱ ወይም ደግሞ ቫልዩ ማለት ነው 2 3 4 5 6 እያለ ነው ይሄ ካልተቀመጠ ግን ማስተካከል አለብን አብሮ ፍሪኩዌንሲው መስተካከል አለበት ማለት ነው ስለዚህ አሴንዲንግ ኦርደር ስለተቀመጠ ቶታል ሰሙን ስናየው 12 ነው ስለዚህ ኢቨን ነው ማለት ነው ይሄ ኢቨን ስለሆነ ለምንድን ነው የምናደርገው ለሁለት ነው የምናካፍለው ማለት ነው በሌላ አባባል ኢቨን በሚመጣበት ጊዜ 12 ነው ለሁለት ስታካፍሉት ስንት ይመጣል ማለት ነው 6 ስለዚህ 6ኛውና እንደዚህ ማለት ነው ከዚህ 6 ስንመጣ እንደገና ደግሞ ከዚህ 6 ስንመጣ ይሄ 6ኛው ስለዚህ ኔክስት ለምንቀጥል 7ኛው ማለት ነው ሶ 6 term plus the 7th term over 2 ማለት ነው የሚሆነው ስለዚህ 6ኛው ተርሙ ማን ነው ስንል 2 4 6ኛው ተርሙ 3 ነው ማለት ነው ለምን ሙሉውን እዚህ ጋር 6 ስለሚሞላ ማለት ነው 3 plus 7ኛ ተርም እንደገና ደግሞ next ላይ እዚህ ጋር ያለው ይሄ ማለት ነው 4 divided by 2 ስለዚህ 7 divided by 2 ስንት ይመጣል ማለት ነው 3.5 ይመጣል ማለት ነው ስለዚህ ሚዲያናችን 3.5 ነው ማለት ነው ሌላ ሞድ ሲምፕል ነው ሞድ ሲምፕሊ ዘ ሃይስት ፍሪኩዌንሲ ማለት ነው ሃይስት ፍሪኩዌንሲው እዚህ ጋር ዳታችን ላይ 4 ነው ቫልዩ ማን ነው ስንል ግን 3 ነው ስለዚህ ሃይስት ፍሪኩዌንሲ 3 ነው ከላይ ያለው ነምበር ነው የምታዩት ሞዳል ቫልዩ ነው የሚባለው ማለት ነው ሌላ ደግሞ እንዴት ካልኩሌት ይደረጋል የሚለውን 3 ወንን ያሁን እዚህ ጋር ሜዥር ኦፍ ሴንትራል ቴንደንሲ ዘ 3m ነው የሚባሉት ሚን ሚዲያን ሞድ ያ ደግሞ ሬንጅ ካልኩሌት አድርጉ ነው የሚለው ሬንጅ ማክሲመም ቫልዩ ማይነስ ሚኒመም ቫልዩ ነው አሁን ለምሳሌ ማክሲመም ቫልዩ 6 ነው ማይነስ ሚኒመም ቫልዩ ደግሞ 2 ነው ዘ ሲምፕለስት ሜዥር ኦፍ ዲስፐርሽን ነው የሚለው ምክንያቱም በሆነ ዳታዎቹ ላይ ምን ያህል ልዩነት አለ የሚለውን ለመግለጽ ነው ስለዚህ ማክሲመም እና ሚኒመም ስለሆነ በአንድ ክፍል ውስጥ ለምሳሌ አንድ ተማሪ 100 ሊያገኝ ይችላል አንድ ተማሪ ደግሞ ሚኒመም ሆኖ 20 ሊያገኝ ይችላል ስለዚህ ጋፓቸውን ብቻ ነው የሚነግራችሁ እንጂ በክፍል ውስጥ የሌሎቹ ተማሪዎች የቀሩትን የተጠጋጋ ይሁን ያልሆነ አይነግረንም ስለዚህ ትክክለኛ ሜዥር ኦፍ ዲስፐርሽን ሜዥር የሚያረጋው ማን ነው ስታንዳርድ ዲቪዬሽን ነው ስለዚህ ይሄ ሲምፕል ነው ቁጥሩ ያው 4 ነው ሌላ ደግሞ ስታንዳርድ ዲቪዬሽን ከመፈለጋችን በፊት ቫሪያንስ ነው የሚለው ስለዚህ ቫሪያንስ ሲግማ ሶሪ ዴልታ ስኩዌር ኤክስፕረስ ማድረግ እንችላለን እዚህ ጋራ ምንድነው ፍሪኩዌንሲ አለ ፍሪኩዌንሲ 2 እንደገና ደግሞ ምንድነው ከእያንዳንዱ ቫልዩ ላይ ከሁለት ቫልዩአችን ሁለት ነው ከሁለት ላይ ሚንን መቀነስ ሚን ኦሬዲ ካልኩሌት ስላደረግን ነው እንጂ ለቫሪያንስ የግድ አስፈልጊ ነው ካልኩሌት እናደርጋለን ፕላስ ከጥሎ ደግሞ 4 ነው ፍሪኩዌንሲያችን ኤክስ አይ ምክንያቱም ቫሪያንስ ሲግማ ስኩዌር ፎርሙላው ዘ ሰም ኦፍ ኤፍ አይ ኤክስ አይ ማይነስ ኤክስ ባር ዘ ሆል ስኩዌር ኦቨር ዘ ሰም ኦፍ ኤፍ አይ ስለዚህ ይሄንን ነው ፎርሙላ እየተጠቀምኩኝ ያለሁት ማለት ነው ስለዚህ ይሄንን አፕላይ ነው የማደርገው ብትፈልጉ በኮለመን መስራት ትችላላችሁ ብትፈልጉ እንደገና ደግሞ በዚህኛው በማሳያችሁ ቴክኒክ መስራት ይችላል ማለት ነው ስለዚህ ወደ ሁለተኛው ላይ ስንመጣ 3 ሲቀነስ 4 ስኩዌር ፕላስ እንደገና ደግሞ ይሄ ፍሪኩዌንሲ ስንት ነው 1 ለዛ ዳታችን ማን ነው 4 ነው ስለዚህ 4 ሚናችንም 4 ነው ስኩዌር ፕላስ
አሁንም ደግሞ ፍሪኩዌንሲያችን ማን ነው 2 ዳታው ማን ነው 5 ሚናችን 4 ስኩዌር ፕላስ እንደገና ደግሞ 3 3 ምንድነው እዚህ ጋር የሚያሳየን ፍሪኩዌንሲ ነው ስለዚህ ፍሪኩዌንሲ ዳታችን ማን ነው 6 minus 4 square ስለዚህ እዚህ ጋራ over expression over 20 ቀደም ቶታል ሰሙን ስላወቀን ማለት ነው የዚህ የፍሪኩዌንሲ አጠቃላይ ድምራቸው 20 ስለሆነ ነው ስለዚህ ተጠቀምኩበት ቴክኒክ ኮንፊዩዝ እንዳይደርጋችሁ እቺኛው ምንድናት ማለት ነው ሚን ናት ከእያንዳንዱ ዳታ ላይ ሚን እንቀነሳለን ቀጥሎ ደግሞ እነዚህኛዎቹ ምንድናቸው ስንል ሚን ናቸው ይሄ ሚኑ ነው ሶሪ ቫልዩ ነው 2 3 4 5 እንደገና ደግሞ 6 ሌላ ደግሞ እዚህ ጋራ ምንድነው ስንል እነዚህ ፍሪኩዌንሲ ናቸው ክሮስፖንዲንግ ፍሪኩዌንሲ ማለት ነው ስለዚህ ያው ይሄንን በሙሉ ነው አፕላይ የምናደርገው አንድ የፎርሙላውን ቴክኒኩን ካያችሁ ብዙም አይከብዳችሁም ስለዚህ እዚህ ጋራ ስንመጣ ስንት ይመጣል 2 minus 4 minus 2 ነው ስኩዌር ሲሆን 4 በሁለት 8 ነው የሚመጣው ፕላስ እዚህ ጋራ ደግሞ minus 1 ነው ስኩዌር በመናደርግበት ጊዜ 1 ነው በአራት 4 ይመጣል ፕላስ ይሄ 0 ነው እዚያው 0 times 1 0 ስለሚመጣ ነው እንደገና ደግሞ እዚህ ጋር 1 ነው ስኩዌር ስታረጉት 1 በሁለት 2 ይመጣል ኔክስት ላይ እንደገና ደግሞ ይሄ 2 ነው ስኩዌር ስናረጋው 4 4 በ3 12 ሲካፈል ለ 20 ይሆናል ማለት ነው ስለዛ ይሄ ኤክስፕሬሽን ስንት ነው የሚለውን ነገር ስናይ 12 12 24 25 26 ይሄ ማለት ነው ኦኬ ከስር ያለው ዘ ሰም ኦፍ ፍሪኩዌንሲ 12 ነው ስለዚህ ኦቨር 12 ነው እዚህ ጋርም ስንመጣ ኦቨር 12 ነው ኦቨር 12 ስለዚህ በሁለት 13 ይመጣል ኦቨር 6 ስለዚህ ስታንዳርድ ዲቪዥን ስኩዌር ኦፍ ቫሪያንስ ነው ስኩዌር ኦፍ 13 ኦቨር 6 ነው ማለት ነው ኦኬ ሌላው ደግሞ ስታንዳርድ ዲቪዥን ኤክስፔክት ማድረግ ያለባችሁ ኦልዌይስ ሌዛን ኦር ኢኳል ቱ 2 ነው ቢያንስ ነው የሚመከረው ቁጥሩ በጣም የተጋነነ መሆን መቻል የለበትም ማለት ነው ስለዚህ በስታንዳርድ ዲቪዥን ራሱ ምን ይነግረናል ስንል ለምሳሌ 30 ተማሪዎች በአንድ ክፍል ውስጥ ቢኖሩና የሆነ ሰብጀክት ከመቶ ቫልዩ ቢኖራቸው እያንዳንዱን ዲፈረንስ ነው የሚነግረን ማለት ነው አንዱ ካንዱ ለምሳሌ ይሄ ተማሪ ከዚህ ተማሪ ያለው ርቀት ልዩነት ማለት ነው እዚህ ጋርም ይሄ ልዩነት ይሄ ከዚህ ጋር ይሄ ከዚህ ጋር ስለዚህ 30ውን ምንድነው ማለት ነው እርስ በርስ ነው እንትን የሚያደርገው ሜጀር የሚያደርገው ማለት ነው ዲስፐርሽኑ ስለዚህ ስታዩት ሲምፕል ይመስላል ግን ኮምፕሊኬትድ የሆኑ ስራዎችን በቀላሉ ነው የሚሰራው ስታንዳርድ ዲቪዥን እና አብዛኛው ሳይንቲፊክ ፔፐሮች ላይ ስታንዳርድ ዲቪዥን ይሰራና ኦልሞስት ዲፈረንስ ከሌላቸው በሌላ አባባል በጣም የተቀራረበ ሪዛልት ከሆነ በጣም ቤስት ነው የሚባለው ማለት ነው።